መንፈሴ ሆነ ህያው እንም ተነሳው በትንሳኤው ህይወቱን ስለለበሰ በደም ህይወቴ ተቀሰቀሰ ብዙ መንፈሴ ሆነ ህያው እንም ተነሳው የእውነት ጥንት እንዳስለመድከኝ ልክ እንደ ልጅነቴ እንደምታወራኝ ፈልጋለሁ። የእውነት በጣም ፈልጋለሁ። አባ ክብርህን ማየት ፈልጋለሁ። ክብርን ማየት ፈልጋለሁ። ያንተን ልውና አሻለሁ አባቴ። ልክ እንደ ድሮ ልክ እንደ ጥንቱ አንተን ጠራለሁ። አብሮነት መገኘት እንዲሰማ ይፈልጋለሁ። ምክንያቱም እኔ ያላንተ ባዶ ነኝ። አልችልም፣ አቅም የለኝም አባቴ። እባክህ ልክ እንደ ድሮ እንደ ጥንቱ ናልኝ። እለት ወደ እኔ ና፣ ክብርህን ትጠማለች ነፍሴ። ቤቴ አንተን ማዕዛ ይሻል አባቴ። አንተን ብቻ እጠራሃለሁ አባ ከቤቴ ይሰማኛል። የእውነት መገኘት አሁን ይታወቀኛል። አመሰግንሃለሁ የእውነት አባቴ፣ አመሰግንሃለሁ ከቤቴ ስለተገኘህልኝ፣ ስላልናከኝ፣ ስጠራ ቤት ስላልከኝ አመሰግንሃለሁ። ሰላም ለዚህ ቤት። ዲናሽ እኔ አላም ዲናሽ እንዴ በጣም አምሮሻል። በስማ እኔ አላም ነው በኢየሱስ ምድ ሶሪ አቤት ውበት፣ አቤት ቅባት ያለ ወዛም ሆነሻል እንጂ በጣም አምሮብኛል። በስማ አማን ተገኝቶ ነው ግን ምን ይደረጋል ክብሩ ነው። እና ፍቀሉ ብለሽ እኮ ተረሳች። አይ ምንሽ ነው? ክብሩ ሳይሆን ማለት ክብሩ ስላቸው የሰው ስም አይደለም። አንቺ ለማን ነው? ያው የእግዚአብሔር ክብር ለማለት ፈልጌ ነው። ጎበንቺ ምንድን ነው እሱ? አረ እንቸኩላለን። በዚህ ስናልፍ ሰላም ይመስል የእውነት ዳናችሁ ግን እምር ብሎባችኋል። እናንተ ራሱ በቃ ግራጁዌሽን ምናምን ዲፌንስ ምናምን ነገር አደረግን በቃ እንደዚህ ይበላይት። አዎ እኛም እሱን አስበን ነው የመጣ ነው። የመለያ ስለሆነ ፓሪ አዘጋጅተናል። ፓሪ ያ እንዴ ምን ልትይ ነው? ጥሩ ነው እኮ እና አንቺን ትሳተፊያለሽ? አይ ፕሊዝ እቀራለሁ ልትይ ነው ማለት? በፈጠረሽ አምላክ እንዳታመናፍሽ አደራሽ። ምንም ማለት አይደለም። ዲፌንስ ጨርሰናል ኦሬዲ፣ ልንስናና ነው። ስለዚህ ብቀሪ ሁሉም ደግሞ ይገኛል እኮ። አንቺ ብቻሽን ለምን ትሆኛለሽ? አዎ በቃ ማለት ከእናንተ ጋር ያው እናንተን ላለማስከፋት ብዬ ነው እንጂ ይቀወጣል መቅረት ማይለም። በቃ መጣለው። ኢትስ ኦኬ በቃ ችግር የለውም። እዚህ እኛውን እንደ ጓደኝነታችን ይሄን ካርድ እንሰጥሻለን። ወይ ገለከ ፈልግ አይፈልግ ና እንዴ አይሆንም። ኖ ሞር ክላስ ኖ ሞር ኤግዛም ጀስት ቺር ፕሊዝ ፕሊዝ ቴንክ ዩ። እዚህ እንዳቀሪ ነገ መቅረት የለም። እንዝናናለን በደንብ ደስ ይላል። በቃ መጣለው። እሺ ደግሞ ፈታ ነው የምንለው። ይቀውጠዋለን። ደስ ይላል። ይህን ከነገርንሽ ይበቃል። እኛ በጣም ረፍዶብናል። እሺ እና ትሄዱ ነው? አሁን እንሄድ ነው። በቃ እንሂድ ብለን እኮ ነው።
ነጋይ አልቀርም አልቀርም ችግር የለውም ቻው ቻው ግራድ ያው እነሱንም ላለማስከፋት አልጨፍርም አልጠጣም ያው እዛ ጠግ ቦታ በቀመጥ ሄላ ጤና ይስጥልን አቶ ግንባሩ እንዴት ነዎት እግዚአብሔር ይመስገን አሎ አቶ ግንባሩ ያው ምን ይደረጋል ተጠፋፋን እሺ አቶ ግንባሩ አንዴ ልናገር ስለ ማለት የንግድ ፍቃዱን ጉዳይ እንዴት አደረክልኝ ምን ማለት ነው በግሬ ሄጄ በጅናሉኝ ማለት በጅ እንዴት ነው የሚመጣው አሃ አየህ ዛሬ ነገር ሙስና ማለት ነው አቆለባብሶ ሞቶታል እና በቃ እኔ ንግድ ፍቃዱ ቶሎ እንዲጨርስልኝ ብቻ ነው የምፈልገው እንዴ በቃ ከግራጁዌሽን መልስ እኔ ማለት ነው ንግድ ውስጥ ነው መግባት የምፈልገው ስለዚህ የንግድ ፍቃዱን እንደምንም ብለህ ጨርስልኝ በቃ ምንም ነገር አልፈልግም አው ባክ ፕሪስ ብቻ ግን ደውልልኝ እሺ አመሰግናለሁ አቶ ግንባሩ ሰላም ይዋሉ ቶሎ ብዬ አስቤዛ አስቤዛ ብገዛ ምን ልግዛ ኑሮ አናት ሊወጣል ምን የሚገዛ ነገር አለ ብር ታይዞ የሚወጣው ሌላ የሚደረግበት ነገር ሌላ አይ አይመጣጣ ኑሮ ተወዷል ሽንኩርት ቅቤ አይ ቅቤ 3 ኪሎ አይ ሆነ ማማዬ ዳቦ እስቲ ሆነ ነበር አይ ሆነ የዳቦ ይራብኝ ማማዬ ያ ማማና ሄረዛ አረ ተረጋሉ እናቴ ሆነ ነገር ነው አስቢልኛ ራበኝ ምን መሆንክ ነው ሆዴ ባዶ ነው እጅ ግር አለክ ሰርታ አበላው አረ እናቴ አይደለም አይደለም አንወሻሽ እናንተ እንደዚህ እዚህ መንገድ ላይ ምናምን ነገር ማያችሁ ሰዎች ማለት ነው ግርም የሚለ ነገር አሰሩ ስራ አትወዱ እኔ ይሁን ብር ቆለ ብራለኝ እንድ ግባ ና ና ግባ እሱ ላይ አረ ባክ አለ ልንገርህ ኑሮ አናት ላይ ወጣበት ሰዓት እስቲ የሰው እጅ ምናም ነገር አንተን አትለ አትጠይቅ አረ ተርብ ይያልኩሽማ ተርብ ይያልኩሽማ አረ ምን ይላል አረ አረ በእናት አረ ይሁን ነገር ተርብ እንዴ ሆ አቡ ምን አይነቱ አነች ስትታይ ምሰት መስላለች በጸሎቷ ሰፈሩን ስታምስ ደና ሰው ትመስላለች ካንጋሩ ቁት ነው ምንም ማ ነገር አልሆነ የኑሮ ድነት ይሁን ባጭር ብቻሽን ማሰብሽ አይጻ አሁን አይው ማናት ይበሰል አይ እንዳልኳችሁ እኮ ነው ይዛችሁ ምትወጡትና ብሩ ዝግባም ይባል አይደለም ምን ይሻላል አሁን ስንት ብር ተረፈኝ ነው ታዲያ በኢየሱስ ወይኔ ጉዴ ምን እንደረሳ አታምኑኝ አስራት በማለፍ በየወሩ አወጣ ነበር እንዴት ይሻላል ቀው ደሞ እንዴት ተገስቷል መልሱልኝ አለላችሁ እግዚአብሔር ልቤን ያቀጥ ይቀጥለው ወርና ነገር ይቀጥለው ግዜ ከፍላለሁ ብር ሳገኝ Hello. Habit. Wey. Hello, imesken. Eh? Malkay? I some mom got it. Hmm? ስራ እየሰራሁ ምናምን ነገር ነበርና አላየሁ
አልኩት። አልከኝ? አዎ አስታውሻለሁ። አንዲ አይደል ያልከኝ? ግን ከጓደኛዎች ስምን ስሰማው ግን አንዲ ይከብዳል። አንድ አርጌን ወደ አንዳን አንዲ አይከብድም። እሺ ይሁንላ። አንዲ መቼ ማለት አሁን? አይ ምችል አይመስለኝም። ባይሆን ሌላ ቀን አይታ አንተ ደግሞ ባይሆን ሌላ ቀን በቃ ስለማልች እንዲተዋ። እሺ በቃ መጣ። እዛው ባለፈው ለታ የተገናኘንበት ክለብ። እሺ በቃ መጣ። ፈና አረጋለ። እሺ ባይ። ኦኬ ነገራችሁ ላይ ልጁ አንድ አርጌ ይሁን እንጂ ስሙ ቆንጆ ነው። ስለዚህ ልጅ ፈቅድ
ሰው ጋር